ሰላም ያገር ልጆች እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ዛሬ ኬክ እንሰራለን። ምን ኬክ እንሰራለን? ቫኒላ። ቫኒላ ኬክ እንሰራለን? አትይሽ አሳያቸው። ምን ምን ያስፈልጋል? እንደዚህ ያስፈልጋል። ቫኒላ ቫኒላ እንትን ያስፈልጋል። የቫኒላ ዱቄት ይሄ ቤኪንግ ፓውደር ነው። የቤኪንግ ፓውደር ዱቄት ያስፈልጋል። አንዱ ነው የምንጠቀመው። የቫኒላውን ቫኒላ ወይ ደግሞ እናንተ ፈሳሹን መጠቀም ትችላላችሁ። ዛሬ ከነሪታ ጋር እንዴት አድርገን እንዴት ኬክ እንደምንሰራ ማሳያችኋለሁ። ያው የስኩል ሆሊዴ ያለ የእረፍት ጊዜ አይደለ? በሱ ጊዜ ላይ እንዴት አድርገን ኬክ እንደሚሰሩ አሳያችኋለሁ ማለት ነው። ሶስት እንቁላል ያስፈልገናል። ይሄንን ሪሲፒ ያየ ነው ከአንዲት ዩቱበር፣ ኢትዮጵያዊ ዩቱበር ናት እና ከእሷ አይተን ነው። እስኪ እንስራውና ቆንጆ ከሆነ ስማን እነግራችኋለን ማለት ነው። ሂዳችሁ እናንተም ታዋታላችሁ ማለት ነው። እና ሶስት እንቁላል ያስፈልገናል። አንድ የሻይ ብርጭቆ ስኳር ያስፈልገናል። እንዲሁም እርጎ ያስፈልገናል። እርጎም አንድ የሻይ ብርጭቆ እርጎ ያስፈልገናል። ዱቄት ደግሞ ያስፈልገናል። የኬክ ዱቄት ማለት ነው። ሰልፍ ፍሎ ወይ ደግሞ የኬክ ዱቄት እንደዚህ የተዘጋጀ የኬክ ዱቄት አድርጋችሁ የኬክ ዱቄት ወይ ደግሞ ፍርኖ ዱቄት እናንተ የተመቻችሁን ማድረግ ትችላላችሁ። ልዩቷ እንዳለችው ማለት ነው። ምን ታደርጋላችሁ? እንትኑ እንቁላሉን ስበሩ ነው አጭ ነው ያ መጥረጊያቸው የታለ? እጅ መጥረጊያ የታለ? እጅ መጥረጊያ ሰሚያዊ የት ጋር? ሌላም አለ እጅ ሌላ። ኦኬ፣ እናጸዳዋለን። ምናልባት ሁለቱ ሰዋቶች ስለሆኑ ውስጡ ደግሞ የለበትም። ውስጡ ቀጥለን ምን እናደርጋለን? ቫኒላውን እንጨምርበታለን። ጨምሪ ቫኒላ አንድ ይበቃል። አንድ ቫኒላ ይበቃል። ኖ ሁለት ነው። አንድ ይበቃል። በቃ እሷ ከፈተችው ይበቃል። ለምን ቫኒላ እንዳይበዛበት ማለት ነው። አንቺ ከፈተልሽ እንደዚህ አድርገን ሁሉም ጨምሩ። ይሄ በጣም ይሄ የእንትኑ የታሸገው ቫኒላ ደስ ይለኛል ከውሃው ቫኒላ። ይሄኛው ቫኒላ በጣም ነው የምወደው። የአረቡ ስካው የሚታላችሁ ማግኘት ማችሁ ኢትዮጵያ ዳቦ ቆሎ ምናምን ስንሰራ ድሮ በልጅነታችን ትዝታ ማለን በዚህ ማለት ነው። እና አሁን ከዛ ያቀላቅሉታል ማለት ነው። አሁን ሚክስ ይታፋሉ። ይህ ሚክስ አለ ሚክስ ይታፋሉ። ቫኒላው ይዘዋል ማለት ነው። የኬክ ሽታ በብዛት የእንቁላል ጣሙ ሳንቻዊ ኬክ ለሲጎላ ማለት ነው። እና ታቀላቅትሽ ከዛ የምናደርጋለን እነዚህ ሊሆን እያለ ስኳር ጨምሩበታላችሁ። እንደዚያ አድርገን እንጨምራለን። ከዛ ይሄ ታቀላቅል እንደዚህ ዳውን ይደረጋል። ከዚህ ነው ነው
ተመልሼ እመጣለሁ።
ነፍተናል ማለት ነው። ተነፍቷል። እዚህ ጋር ሎሚ ተብሏል። ግማሽ ማንኪያ ሎሚ ያይቻለችው። ግማሽ ማንኪያ ሎሚ እንጨምርበታለን እዚህ ጋር። እና ደግሞ ረስቼ ነው ጨው ትንሽ ይጣርጉ ብላለች። ጨውም እንደዚህ በእጄ መጠን ማለት ነው። እኔ በእጄ ስለምመጥን እቺ ትንሽዬ የሻይ ማንኪያ ጨው ናት አድርጉበት ብላለች። አሁን ምን እናደርጋለን መሰላችሁ? እዚህ ጋር የቀላቀልነው የቅድሙ ምግብ ኤሌና ወይ ፋሚ እዚህ ውስጥ እንጨምረዋለን። እዚህ ጋር እንዳግዛቸው እንደፋለን እንደፋዋለን ያ ከዛ እና ቆይስ ኤሌና ሚክስ እናንተ እንዳይበላሽባችሁ ታፍሽ ታፍሽ ቲክነሱ እንደዚህ ሆነ ማለት ነው። ቆንጆ ኬክ ኬክ ቫኒላ ኬክ ፍሌቨር። እሺ ተቻለ። እንደ ገንፎ ገንፎ እንደዚህ ገና እንደዚህ አድርጋችሁ እንደ ገንፎ በአገንፎ እንደስ አንቺ ታደርጋለሽ። ዳግም ባገም ፍየም ይገኝ እንደዚህ አድርገን ታቀላቀልን በኋላ እዚህ ጋር የቪጂቴብል ለይ ተቀባ ተማናለን። እዚህ ጋር የተሰራተው ነገር ወደዛ ማለት ነው። ለኔ ተፈናጽ ይባላል። ሜ ቦታ እንዳለ ለኔ ይስማል። ከዚህ ጋር ሱፓ ሱፓ ባባ ብሬስታ ሱፓ ሉኩ ሉኩ ባ ምስር ክክ ያዙ ይገለብጣለሁ። ወደ ቪዲዮ ጋር ኮይ እንዳል ይሄኛ እንደዚህ አድርገን And then they put out in the thickness that you are pouring into the cake container. You shake it out of the cake. Yeah. Yeah. Lick it. ዳቦ ቆሎስን ቆረጣለሁ። ዳቦ ሲጋገር ፊቱንም በላን ነበር። ቆረጣለሁ ብላሽ እንደዚህ ማለት ባላንስሽ ቆረጣለሁ። ኢትዮጵያ እንደዚህ ያደርጋል። ወጥ ውስጥ እንጂ ከተታል። አይ እንት አንድ ልጅ ኦን ዩቲዩብ አልደምጋ በሳምንት እናት እሷ ጥሩ ነው ያደረገችው። አይ እሷ እጆ ወጥ ውስጥ አድርገች እና የእሷ ፋሚሊ ይበላል። ታዲያ እንደሱ ቆየ ነው? አይ እንደዛ ኢትዮጵያዊ እንደዛ አደርጋ። አይ ኢትዮጵያዊ ምንድን ነው? ኢትዮጵያ አይለካም። ምግብ አይለካማ በእጁ ወደ ምን ነው ታለ ማለት ነው? ወደ
ከዛ kitchen ይሄዳል ማለት ነው so now we are going to cook ከዛ በኋላ አስለነው ከበሰለ በኋላ ከ45 ደቂቃ በኋላ ተመልሰን እንመጣለን ማለት ነው so after 45 minutes እና ማ ሰግ እናመሰግናለን በቃ ባይ ይሄው የነሪታ ኬክ ደረሰ እንግዲህ እስኪ እናውጣው ዋው ምርጥ ኬክ በጣም ቆንጆ ኬክ አፕስቴር ሆነን እንግዲህ ስንቆርሰው እናሳያቸዋለን ምንድነው ኤሊያናዬ ናይስ ነው ያ ዋው and this part is good is it እዚህ ጋር ነው አደገ በውጪ በኩል ያደገበት ነው ምትላሽ ተከቶ ማለት ነው thank you ያገልጆሽ ኬኩ ደርሷል እንግዲህ እንደምትመለከቱት ሬታ ከፈቹ በይ በጣም መቀዝቀዝ አለበት ከማጣሳችን በፊት በስማም በይ ይታ በስማም በይ በስማም እዛ አንሹ ወደ ላይ አንሹ አንሹ ያ ላይ ኦ ኦኬ ዋው ከዛ በኋላ ትገለብጫለሽ ወደ ዘው ለሳም ላይ ያ ገልብጪው እንደዚህ አርገን እንገለብጣዋለን ምን አይነት ኬክ እንደተጋገረ እዩት ከእናንተ ጋር አብረን ቆርሰን እንትናለን እንገምጣለን ማለት ነው ፍሬንች ይሁን የምትባልና ሰርታ ያየሁት ይሄንን ሬሲፒ ትክክለኛ ሬሲፒ ነው ቆንጆ ሬሲፒ ነው መስዋ ሰርታ እንዳየች ሰርታው እንዳየነው አይነት ኬክ ነው የተሰራው ፍሬቲው በጣም ነው መናመሰግነው በሚቀጥለው ደግሞ ሜላት ቲዩ የሷን ደሞ ኬክ ሰርተን ደሞ እናሳያችኋለን የተላዩ ያየናቸውን ኬክ ሳይሆን የሷን ዳቦቆሎ ሰርቻለች ሷን በቆሎ በጣም ቆንጆ ዳቦቆሎ ነውና ሜላት ቲዩ የሷን ዳቦቆሎ በሚቀጥለው ቪዲዮ እንሰራላችኋለን እስኪ ይሄንን ኬክ ከፍተን ውስጡን ደሞ እንየው በደንብ አድርገን ለማመስገን ማለት ነው ተመልሼ እመጣለሁ ቴንክ ዩ we need to try it yeah we want to try it ያው በቢላ ቆርሻለሁ ተቆርሳን ማለት ነው ተባርኳል እንግዲህ አባታችን ባርኮታል እስኪ ማከሉ ተቆርሶ ይታል ፈሽ ካክላ እኔ ቆርሶ ማለት ነው ቆይ እስኪ ቆይ ይላሉ አይ እና ኬክ አሁን በጣም ቆንጆ ነው እንደምታውቁ ቆንጆ ነው ይላሉ ስፖንጅ ነው ካክላ ናስ ዮር ያ እሺ ይሄ የኔ ነው አይ ግን ኬክ አንቺ ቆይ ይላሉ ይሄን ደግሞ Yeah, it's sponge cake. Guys, I'm trying to eat healthy food, so I'm going to get a little bit, please. Just a little piece. Huh? A little piece. Okay. It tastes good. Taste it, no? No. Taste it, I'm going to eat it. I'm going to eat it. Thanks for watching. I'm going to eat it.